በጣም የሚገርም ነው። በዚህ ጊዜ ውስጥ እንግዲህ ብዙ ጊዜ ሰዎች እንግዲህ ዳኒን ጠይቃለሁ ስል ይሁን ነገር ጠይቅልን ካሉት መካከል አንተ ጠይቅልን ጠይቀ ትዳር ከያዛችሁ 2 ዓመት ሆናችሁ ግን እስካሁን ድረስ ፍሬ ማየት ፈልገን ነበር ምን ነው በልልኝ ያሉ እናት አሉ። ለምሳሌ እሱን ምን እንዴት ተመለሰዋል? ልጅ ለምን እስካሁን አልመጣም 2 ዓመት ትዳር ውስጥ? ከዛ ደግሞ ተያይዞ እኔም ጥያቄ የሚሆንብኝ ምናልባት ኤክስፒሪየንሱ የሚጠቅመኝ ከሆነ ለኔም እንድትመክረኝ ብዬ ነው። በእንግሊዝ ሷ አዛ ሱዲዩን የምትኖረው አንተ ውጭ ሀገር መኖር አትፈልግም? በዚህ ነው የምትፈልገው? ተራርቆስ እንደው ትዳሩን እንዴት አንድል ማድረግ ይቻላል? የመጀመሪያው ጥያቄ እማምዬ በቅርብ ቀን ልጅ ይመጣል ይጠብቁ። በቅርብ ቀን ካሚንግ ሱን እንበላቸው። አዎ በቅርብ ቀን እንደተሰለ እንደ እግዚአብሔር ፈቃድ አንድ አይደለም ደግምገም አድርገን እንወልዳለን በልልኝ። ሌላው ግን ምንድነው መጀመሪያም እኔና እሷ سنነጋገር እንደ መስፈርት ያው ትዳር ላይ ከመግባት በፊት እንደ መስፈርት ባንተም በኩል ወይም በትዳር አጋር በኩል መስፈርት ታወጣለህ። ይሄ ብላ ካወጣናቸው አንዱ ነገር ምንድነው እኔ ሀገሬን ትቼ መውጣት እንደማልችል ከሀገሬ ውጪ መኖር እንደማልችል ተማምነን ነው ሷና ሳምኛት። ሷም ደግሞ ሐሳቡን በደስታ ነው ተቀበለችው። ምክንያቱም ሷም ውጭ መኖር የምትፈልግ ሴት አይደለች። አገሯ ላይ የራሷ ትንሽ ነገር ኖሯት ያቺን እየሰራች አገሯ ላይ ማሳለፍ የምትፈልግ ሴት ናትና ያንን ብዙም አልከበደኝም ነበር። ለግን የራሴ ነገሮች ነበሩ ያንን ተናግሬያለሁ። ውጭም አልኖርበት ነገር ምክንያቱም ከሀገሬ ውጪ መውጣት የምችል አይነት ሰው አይደለም። ወጥቶም መኖርም መተንፈስም የምችል አይነት ሰው አይደለም። አሳውን ከባህር ወጥቶ መተንፈስ አይችልም። እና እኔም ከሀገሬ ወጥቼ መኖር ማልችልበትን ማጋጣሚ አይቻለሁ መኖርም አልችልም እርግጠኛ ነኝ። ስለዚህ በዚህ ምክንያት ነው እንደዚህ የሆነው ማለት ነው። በዚህ ምክንያት ነው እና ሷዛ እዚህ ሳይሆን ወደዚህ ነው የምትመጣው ተወሰነች ምናስተካክላቸው ነገሮች አሉ ያንን ካስተካከለም በኋላ ወደዚህ ነው የምትመጣው። ዳኒ ቀደም ሲል እንዳወራ ነው ባለፈው ሳምንትም በነበረን ነገር ውስጥ እንግዲህ አንተ ህይወትህ በጣም ስኬጁልድ የሆነ ነው። በጣም ቲያትሮችን በየቀኑ ትሰራለህ፣ ከዛ ፊልም ትሰራለህ፣ ከዛ ደግሞ ማህበራዊ ህይወትህም ታሳልፍበት ጊዜ አለ። በዚህ ጊዜ ውስጥ እንደው መዝናናት ስትፈልግ ምን አይነት ነገሮችን በማድረግ መዝናናት ያስደስታል? በምን ነው ተዝናናው ዳኒ? እንደው በትክክል በቃ መንፈሴን የሚያድስልኝና መዝናናበት ብየ ነገር መዝናናበት ብየ ማስበው ነገር ከከተማ መውጣት ልክ ከአዲስ አበባ ትንሽ አለፍ ብየ ወደ ክፍለ ሀገር መንገድ ስጀምር አየሩም ሲነካኝም ማየው የሆነ ነገር እይታውም ይሆን መንፈሴን ያድሰዋል ይቀይረዋል። ከዛ ውጭ ከሁሉም ነገር ትንሽ ረፍት ባገኝ 2 ቀን 3 ቀን ከከተማ ወጥቼ ብቻዬን መመርጣቸው ቦታዎች አሉ መዝናኛ ቦታዎች። እዛ እንግዲህ ያው አልቤር ጎይዤ በጣለኛ አልቤር አልቤር ጎይዤ እዛ 3 ቀንም ትሁን 2 ቀን ያለችኝ ነገር ዘግቼ አሳልፋለሁ። የራሴ የጥሞና ጊዜ መጥቷል። በጣም ትልቅ አሳሰብ ነው የሚገርመው። በተለይ አሁን ምን ያየው ነገር በተለይ አዲስ አበባ ላይ ምን ያየው ነገር ሁሉ ነገር የሚጮህ የሆነ መጥቷል። አሁን ሰው በጣም ብዙ ነው፣ ስራው በዛ ላይ እንትን የሚያደርገው ትራፊክ ጃሙ በጣም ብዙ ነው፣ መኪና ከአንድ ቦታ ተነስተ አንድ ቦታ ለመድረስ የሚፈጅብ ሰዓት ብዙ ነውና እኔ ራሴ እንደ መፍትሄ የምጠቀመው ከከተማ መውጣት በየቀኑ ከጠዋት ጀምሮ ከከተማ መውጣት ራቅ ስትል በተለይ ደግሞ አሁን ከዚህ ከአዲስ አበባ ከተማ ወጥተህ ደብረ ዘይት ወይም ናዝሬት እንደዚህ ስትሆን የሚሰማ ስሜት ሌላ ነው፣ እየተረጋጋ ነው። ስለዚህ ብዙ ጊዜ እንደዚህ በጣም ቢዚ የሆኑ ሰዎች ከከተማ ወጣ እያሉ ወደ ሱሉልታም ወደ ሰበታም እንደዚህ ወጣ እያሉ ሌላ አዲስ ኢንቫይሮንመንት ውስጥ መሄድ እንዳንለ ሪክሬት ለማድረግ ወይም ከዚህ ሁሉ ጮት ተወጣለህ፣ የራስህን በር ትዘጋለህ፣ የሚያናግርህ ሰው የለም፣ ቴሌቪዥን የምታይበት የተወሰነ ጊዜ ኖርሃል። ዋና ወዳለው ያለውበት አካባቢ ዋና ያለበት ቢሆን ደስ ይለኛል እና መዋኘት ስለምወድ በቃ በዋና የተወሰነች ጊዜ አሳልፋለሁ። እምተኛባት ሰዓት አለች፣ ውስጤ ከውስጤ ጋር ማወራበት ጊዜ አለ። ምናልባት ሬስቶራንት ሊኖረው ይችላል ያለውበት ቦታ
እዛሽ ካፌ ወተ ወይ ሬስቶራንት ቁጭ ብለ የሆነች ነገር ይዘ ብቻን አንዳንዴ ብቻ መዝናናት ያስደስታል እና እንደዛ አይነት ነገሮች ያዝናኑኛል እንዴ በቀጣይ ባንተ ህይወት ውስጥ ምን ተጠብቅ እንግዲህ በቀጣይ ነገርከን ቀደም ሲል ነገርከን ጥያቄ መሆነ የመጣው ልጆች እንጠብቃለን ከስራ አንጻር ስተ ምን እንጠብቅ ከስራ አንጻር አሁን በሚስጥር ደረጃ ያስኩት ሁለት በጣም ትላልቅ ፊልሞች አሉ ምናልባት በሀገር ደረጃ ብቻ ሳይሆን በሀገር ከእንደገና አልፎ ተርፎ በአለም ላይ የአገራችንን የኢትዮጵያን ገጽታ ያሳያል ብዬ እማስባቸው ሁለት ፊልሞች አሉ በጣም ትላልቅ የኢትዮጵያን ትልቅ ታሪክ ያዙ እና ነዛን ሁለት ፊልሞች እንደ እግዚአብሔር ፍቃድ እነሱ ላይ ነው አሁን እየተሯሯጥኩኝ ያለሁት ከፊልሙ ባሻገር የራሴን የዩቲዩብ ቻናል ከፍቻለሁ በዚህ አጋጣሚ ለህዝብ ማስተላለፍ የምፈልገው ከዚህ በኋላ ዳንኤል ተገኝ የራሴን ኦፊሻል ዩቲዩብ የከፈትኩ ስለሆነ የምትፈልጉት ማንኛውም ጥያቄ ካለ እየሰራውም የማቀርባቸውን ስራዎች በዩቲዩብ እየተመለከታችሁ አስተያየት በመስጠት አብረን ለኢትዮጵያም ጥበብ ብሎም ለሀገራችን መስራት ያለብንን ነገሮች አብረን እንድንሰራ ያልኩኝ መጠይቃለሁ በዩቲዩብ በዛ ጋጣሚ እኛም ዳንኤል ተገኝ ነው የሚለው ሰብስክራይብ እንዲያደርጉ ማለት ነው ሰብስክራይብ እንዲያደርጉ ዳንኤል ተገኝ ብሎ ሲገቡ ያገኙዋል የሰብስክራይብ ቁጥሩን ተጨምራለ አዳዲስ ነገሮችን አፕዴት ያረክ ዩቲዩብ ቻናልህን እንደ አንድ ራሱን የቻለ የጣቢያ ተቆጥሯል ባንካቱን ባውን ሰዓት ዩቲዩብ ቻናል ለሁላችንም የተለየ አስተዋጽኦ ያደረገ ያለ ስለሆነ በዚህም ዳንኤል ተገኝ የሚለውን የዩቲዩብ ቻናል ሰብስክራይብ እንታደርጉ በዚያ ጋጣሚ ኔም ጋብዛችኋለሁ ዳኒ በመጨረሻም ጥያቄ ልጠይቅህ ምክንያቱም ስለ ግልህዮት ብዙ አነሳን እናወራና ስለ ቤታችሁ ደግሞ ያላወራነው ነገር አለ ቤታችሁ ስለ ብሔራዊ ቲያትር ብሔራዊ ቲያትር በቅርቡ እድሳት ላይ እንደሆነ ይነገራል እድሳት ላይ ከመሆኑ በፊት በርካታ ሰዎች ሊፈርስ ነው ምናምን በሚል በኔጌቲቭ የተመለከቱ ሰዎች አሉ አይ ጥሩ ነው እንደውም የሌለውን ነገር ደግሞ ጨምሮ ይመጣል የሚሉ አሳሰብ ያላቸው ሰዎችም አሉ። አንተ ከየትኛው ወገን እንደሆን ካላቀምና በእድሳቱ ዙሪያ ምን ትላለህ? እንደው የሚታደስስ ከሆነ ብሔራዊ ቲያትር ላለፉት 12 ዓመት ሲያሳለፍክበት ቤትህ እንደመሆኑ ምን አዳዲስ ነገሮችን ጨምሮ ይመጣል እንደው መረጃው ካለ እንድትነግረን ነው። የጎደሉትን ነገሮች እንዴት አድርጎ ይጨምራል? ብዙ ነገሮች ይነሳሉ። ብሔራዊ ቲያትር ወይ ደግሞ ይሄንን ይዞታውን ያለውን ይዘት ሳይቀየር እንደነበረው ሆኖ ሌላ ተለዋጭ ቁጥር 2 ተብሎ ናሽናል ቲያትር ቢሰራ የሁለቱም ሐሳብ የሚያስከር ነው ያን ያለ የሚጋጭ ነገር የለውም ሁለቱንም በፖዚቲቭ ነው ማያቸው ትክክል ነው አስተያየታቸው ማለት ነው ከሁለቱም በዘለለ ሰው 4 5 አስተያየት ሊሰጥ ይችላል እዛው ደግሞ መሆኑ ጉርብትናው ሞር ይጠናከራል እዚህኛው የድሮ ላይ ክላሲክ የሆኑ ስራዎች ወደፊት ቢቀርቡበት በጣም እነዚህ የቆዩ በጣም ክላሲክ ምንላቸው አሪፍ ስቶሪ ያሉ የኢትዮጵያ ታሪክን ይዘው የሚወጡ ታሪክ ያዙ ቲያትሮችን እዚህኛው ጋር ብናይ አዳዲስና እንደ ሲኒማ ያሉ ነገሮችን ደግሞ ወደዚህኛው ወደ አዲሱም ሽፍት ቢያረግ ወደፊት አብረን የምናየው ነው ግን የሚካተቱ አሁን ዘመናዊ ቢሮዎች ያስፈልግ ነበር ግዴታ ነው የድሮ ቢሮዎች ላይ ነው እየተጠቀምን የነበረውና ዘመናዊ ቢሮ ያስፈልጋል ለአንድ ተዋናይ ደግሞ ብዙ መሰረታዊ ነገሮች ያስፈልጋሉ ምክንያቱም አንድ ተዋናይ የሚከፈለው ክፍያ በጣም ትንሽ ብር ነው ግን ብዙ ነገር ያወጣል ስቴጅ ላይ ሲሰራ ባክ ፔን አለው አሁን እንደ ጌትነት ነው አለማየሁ ታደሰ ደረጀ ደመቀ የሚቸገሩበት ትልቅ በሽታ ነው ለጠላትም አይስጠው ምትል እና ለሱ አይነት በሽታዎች እንዳይመጡ አስቀድመን ከስር መሰረቱ ያንን ለማከም ማሳጅ ቢኖር እንደዚህ ወገሻ ነገሮች ቢኖሩ ስቴጅ ላይ ብዙ ጊዜ እንወድቃለን ወድቀና ቃል ያንን ግን ዝም ብለን ነው የምናልፈው እንደዛ አይነት ማከል ቢቋቋም በተጨማሪ ለአንድ ተዋናይ አስፈላጊ ስቴጅ ላይ ወጥተ ትንፋሽ ከሌለ ያንም ያክል ቤት ሞልተ መትጮትበት ድምጽ ላታውጣት ይችላል እና የዋና ቦታዎች ቢኖሩ ጂሞች ቢኖሩ
እንደዚህ አይነት ማከሎች ቢኖሩ በተጨማሪ ደግሞ እኔ የራሴም ምኞት ነው እነዚህ አስተያየቶች ለሚመለከተው ክፍል ለቲያትር ዳይሬክቶሬትም አቀርባለሁ ማረፊያ ቦታዎች አንዳንዴ ቲያትር ስትሰራ ታድራለህ ለሊቱን ሙሉ ስትለማመድ ታድራለህ ግን ያንተ ፓርት ማይደርስ ከሆነ ማረፊያ ቦታ ካለ ገብተህ መተኛት አለብህ ልክ እንደ እኔ ቲያትረኛ እንደ አንድ ወታደር ነው ማለት አገሩን ሊጠብቅ ይወጣው ታደር ማረፊያ ይኖራል በሽፍት አንደኛው ሲጠብቅ አንደኛው ሊተኛ ይችላል እንደዛ አይነት ነገር ነው እና ወደ ትወነውም ስትመጣ ምናልባት ከጧት ጀምሮ እኔ በሬ ቲያትር አካባቢ ሲሆን ቲያትር ያለኝ ቀን ይሆነ የተጠበቅኩኝ ያህል ነው የሚሰማኝ ሌላ ቦታ ሆኜ አንድ ነገር ቦነስ መንገር ተዘጋግቶ መውጣት ባልችልስ ይሆነ በክልል ታጥሯልና መውጣት አችልም ብትባልስ እንደውም ሀገራችን አሁን እግዚአብሔር ይመስገን ወደ ሰላማ እየተመለሰች ነው አሁን የሚፈጠሩ ከቶች ላይ አንድ ቦታ ላይ ታንቀ ዛጋ በትቀር ቲያትር ላትሰራት ይችላል ቲያትር ሊዘጋ ይችላል አንድ ተዋናይ ደግሞ ቲያትር ከመዘጋ ሞቱን ይመርጣል ስለዚህ ከጧት ጀምሮ ስትሄድ ማረፊያ ቦታ ካለ እዛ ቦታ ላይ ታርፋለ እዛ ቦታ ላይ አርፈ ራስን ጠብቀ ኮንዲሽንን አስተካክለ ወሰዓት ሲደርስ ተገባለ እና እነዚህ መሰረታዊ ነገሮች ያዘ ማከል ይሆናል ብዬ አስባለሁ አዲሱ የሚቋቋመው ናሽናል ቲያትር እና የተለያዩ ስቴጆች አሉት እነዛ የተለያዩ ስቴጆች በአንድ ቀን ውስጥ ብዙ ትርኢቶች ከጀርባ ያለው ቦታ ላይ ነው የሚገነባው ማለት ነው ከጀርባ ያለው ሙሉ ክፍቱ እነዚህ ቢሮዎቹን ጀምሮ እስከ መውጫው በር ድረስ ያለው ረጅም ሰፊ ሜዳ አለ ቢሮዎቹን ፈራርሶ እዛ ላይ ነው የሚገነባው እርግጠኛ ነኝ አፍሮጽዮንም እሱ ነው ያዘው ኮንስትራክሽኑ በጥሩና በተባለው ጊዜ የተባለውን ዲዛይን ሰርቶ እንደሚያቀርብም እርግጠኛ ነኝ ወደፊት እንግዲህ ወደፊትኛም እንደርስበታለን የሚመጣውም ትውልድ በእርግጠኝነት ጥሩ ነገር ሰርቶ ለህዝብ የሚያቀርብበት ቦታ ይሆናል ብዬ አስባለሁ አርቲስት ዳንኤል ተገኝ እንግዲህ ለሁለት ሳምንታት በጆሲ እንዳው ሾው ላይ ቆይታ አድርገናል እንግዲህ ባለፈው ሳምንት ጨዋታችንን ጀምረን በጣም የሚያጓጉ ጨዋታዎች ስለነበሩን በሚቀጥለው ሳምንት እንጨርስ ብለን ዛሬ እንግዲህ ሁለተኛውን ክፍልና የመጨረሻውን ክፍል ለተመልካቾች ዘን ቀርበናል ለሁለት ሳምንታት ለነበረን ቆይታ እጅግ አድርጌ አመሰግናለሁ እንግዲህ የነበረህን ስራዎችህን ትተህ ይጣበበው ጊዜህን አጣበህ ለተመልካቾችና ለጣቢያችን እንዲሁም ለኔ ክብር ሰጥተህ እዚህ በመገኘትህ እጅግ አድርጌ አመሰግናለሁ ዳኒ በቀጣይ ጊዜም እንግዲህ ልጆች ወልደህ ልጆችን እንድትስም በቀጣይ ህይወትህም ያማረ የሰመረ የትዳር ጊዜ እንዲሆን ልመኛለሁ በህይወትህም ደግሞ የተሻለ የሥራ ጊዜና የስኬት ጊዜ እንዲሆንልህ በመመኘት የዛሬው ፕሮግራሜን ጨርሻለሁ በመጨረሻ ማለት የምትፈልገው ነጥብ ካለ ድሉ ልስጥህና ፕሮግራማችንን እናጠቃል በመጨረሻ እንግዲህ እንደዚህ ተቀምጬ የምናገረው ታሪክ እንዲኖረኝ እንደዚህ ማውራው ያሳለፍኩት የሥራ ጊዜ እንዲኖረኝ እግዚአብሔር በጤና ጠብቆ አቆይቶ ይሄን እንድናገር ለፈቀደልኝ ለልዑል እግዚአብሔር ለፈጣሪ ምስጋና አቀርባለሁ አሜን ለእናቱ ለእናቴ ለቅድስት ኪዳነ ምሕረት ምስጋና አቀርባለሁ ከዛ ውጪ ጆሲ አክብረ ይሄ ልጅ ጊዜ ሰጣኑ በቴሌቪዥናችን ቢቀርብ ብለህ ያንን ክብር ሰጥተህ እኔን እንግዳ ስላደረከኝ ከልቤ እጅግ በጣም አመሰግናለሁ አንተ የተመኘህልኝን ምኞት አሜን ብዬ ተቀብዬ አንተም ደግሞ ወደ ትዳር እንድትመጣ በዚህም አመት ይሁን በሚቀጥለው አመት መጀመሪያ ሰርግ የምንበላበት ጊዜ እንዲሆን ያርጋው አሜን አመኛለሁ አሜን ቴንክ ዩ አመሰግናለሁ ቴንክ ዩ ዳኒ እግዚአብሔር ይስጥልኝ መልካም ጊዜ በቀጣይ ደግሞ በሌሎች ስራዎች እንገናኛለን አመሰግናለሁ ክብራትና ክብራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በጄቲቪ ኢትዮጵያ ለሁለት ሳምንታት ከዳንኤል ተገኝ ጋር ያደረግነው ቆይታ ይህን ይመስል ነበር ሁላችሁም ደስተኛ ሆናችሁ እንተካተላችሁ ተስፋ አደርጋለሁኝ ሳምንት በተመሳሳይ ፕሮግራማችን ላይ አዲስ እንግዳ ይዤላችሁ ቀርባለሁኝ እስከ ሳምንት መልካም ሳምንት ከጄቲቪ ቀጣይ ፕሮግራሞች ጋር አብራችሁ ትቆዩ እጋብዛለሁኝ ለስንብት በቅርቡ ከጎሳዬ ተስፋዬ አዲስ የለቀቁትን ዜማ የተለያዩ አርቲስቶች
የጫወቱን ሰርካዲስ የተሰኘውን ዜማና ጎሳ የሰርፕራይዝ የተደረገበትን የሙዚቃ ቪዲዮ በቆንጨብ አድርጌ በመጋበዝ እሰናበታችኋለሁኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ሰላም።